ሰላም እንዴት ውድ ተከታታዮች ዛሬም በአዲስ አስተማሪ ቪዲዮ ተመልሰናል ለዛሬ ይላችሁ የቀረብኩት ጡት ማለብ ለምን ያስፈልጋል ጡት ማለብ ማለት ምን ማለት ነው የሚለው እናያለን አስፈላጊ በሆነ ጊዜ የጡት ወተትን ማለብና ልጅዋን የጡት ወተት መመገብ እንድትቀጥል ያስችላታል የታለበ የጡት ወተት በቤት ውስጥ ሙቀት በንጹህ ስፍራ ለስምንት ሰዓት እንዲሁም በማቀዝቀዣ ወይንም በሪፍሪጅሬተር ውስጥ ደግሞ ለ24 ሰዓት ሳይበላሽ መቀመጥና ለህፃኑ ሊሰጥ ይችላል ጡትን ማለብ በሚከተሉት ጊዜያቶች ሊጠቀሙ በት ይችላሉ እናት ከቤት ስትወጣ የጡት ወተቷን ለህፃኑ ትታ እንድትሄድ ያስችላታል ይህ በተለይ በስራ ምክንያት የጡት ማጥባትን ለሚያቋርጡ እናቶች ትልቅ ጠቀሜታ ይሰጣል ሁለተኛ ሲወልዱ ዝቅተኛ ወይም በጣም ዝቅተኛ ክብደት ኖሯቸው ጡት መያዝ ለማይችሉ ህፃናት የጡት ወተት ለመስጠት ያመቻል በሶስተኛ ደረጃ በህመም ምክንያት ጡት መሳፍ ለማይችሉ ህፃናት የጡት ወተት በማንኪያ ወይም በስኒ በኩባያ ለመስጠት ያስችላል ከጡት መጥባት ጋር ተያይዘው የሚመጡ ችግሮችን ለመከላከል ይረዳል የጡትወተንን እንዴት ማለብ ይቻላል አንደኛ እጅን በደንብ በሳሙናና በውሃ መታጠብ ሁለተኛ ለወተት ማለቢያ የሚሆነውን ዕቃ በደንብ ማጠብና መቀቀል ያስፈልጋል ሦስተኛ በአመቺ ሁኔታ በመቀመጥ የማለቢያውን ዕቃ ወደ ጡት አስጠግቶ መያዝ አራተኛ አንዳንዴ ጡትሽን ማሻሸትና ሙቀት የሚሰጥ ልብስ መልበስ የጡት ወተት በደንብ እንዲፈስ ይረዳል አምስተኛ የአውራት ጣትን በጡት ጫፍ ዙሪያ ካለው ጥቁር ክብ በላይና ሌሎቹን ጣቶች በጡት ጫፍ ዙሪያ ካለው ጥቁር ክብ በታች ማድረግ ስድስተኛ አውራ ጣትና የመጀመሪያዎቹ ሁለቱ ጣቶች ወደ ደረት ጫን ወይንም ገፋ ማድረግ በመቀጠል ቀስ አድርጎ ወደ ጥቁሩ የጡት ክፍል ጫን ወይንም ገፋ ማድረግ ያስፈልጋል ሰባተኛ ጣቶች በጡት ላይ ከብለል ማድረግ ስምንተኛ ወተቱ መፍሰስ ሲጀምር ጠብ ጠብ እያለ ወይንም በደንብ ሊፈስ ይችላል ስምንተኛ አውራ ጣትን እና የሌባ ጣትን በጡት ዙሪያ እያንቀሳቀሱ በመጫን እና በመልቀቅ ወተት ከሁሉም የጡት ክፍሎች እንዲፈስ ያደርጋል ዘጠነኛውና የመጨረሻው አንደኛውን ጡት ከሶስት እስከ አምስት ደቂቃ ለሚሆን ጊዜና የሚወጣው ወተት እስኪቀንስ ድረስ ማለብና ወደ ሌላኛው ጡት መዛወር ከዛም ሌላውን ጡት ደግሞ ማለብ ያስፈልጋል ግን ከመጠን በላይ ጡትን ከመጠን በላይ ጡትን ማሸት የጡቱን ቆዳ እንዲጎዳ እንዲቆጣና እንዲቆስል ያደርጋል የጡት ጫፍን መጭመቅ ወተት እንዳይፈስም ሊያደርግ ይችላል ለዛሬ ይላችሁ የቀረብኩት ስለ ጡት ማለብ እና ጡት ማለብ ምን ማለት እንደሆነና እንዴት ማለብ እንዳለብን ይዜ እንመስል ነበረ ስለዳመጣችሁን አመሰግን አለውኝ ሰላሙ